ሰላም ተመልካቾቻችን እንደምንቆያችሁ ሳምንታዊ በስገበርኩ ፕሮግራማችን ባርት ቴሌቪዥን በአዲስ አቀራረብ ተጀምሯል። ጤና ይስጥልውላችሁ በያላችሁበት ትዳር ላይ መጀመሪያ ጣልቃ ምገባው የባልና የሚስት ቤተሰብ እስቲ አን ውሃዋ ሚል ሽሮሽ ናምጪ ነው ምድር ወይስ ጀምሩ ራስ በነገር ሽሮ አቅርቢ እኮ አንድ ነገር ያጋንንቱ ታሪክ እኮ ነው። ጮህ ይውጣል አልጮም ዝም ይውጣል ዝም ብላችሁ አትሄዱም ኤምባሲዎች ምንድን ነው መለፈለፉት? ኢትዮጵያ ሰላም አይደለች ምናምን ያላችሁ ችግሩ ምን መሰላችሁ? አሜሪካ ስታኮርፍ አብሮ የሚያኮርፍ ሀገራት አሉ። ገጥማችሁ ያቆም ሰፈር ውስጥ ሀብታም ሲያኮርፍ እኩል የሚያኮርፍ ዳ አለ አንተ በነገራችን ላይ ከኢትዮጵያ ጎን መቆማቸው ዲያስፖራዎች እያሳዩ ንግጅ ደግሞ ኢትዮጵያን ተወዶ የለ ሰልፍ ኖ ሞር ብላችኋል። ብሩን በአግባብ ባልክለ አሜሪካ ራሱ እዚህ ሽብር ልትፈጥር ስለምችል እንጠንቀቅ ጎበስ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ወደ ጦር ግንባር ዘምተዋል። ዘመቱ ቤተ መንግስት ለደመቀ መኮንን ሰጡ። እኔ ግን በጣም እኮ ይተማመናሉ ማለት ነው። ለእናት ሀገር ለማማ ለሰንደቅ ዓላማ ይከፈላል ምንም ነገር ባንቺ ከመጣመ ብሏል። አብታ ጎናፍር በጣም ነው ምናሰግን